ሻሎም ሻሎም የተወደዳችሁ የአባቴ ብሩካን እህቶቼና ወንድሞቼ፣ ይህንን አገልግሎት የምትከታተሉ በዓለም ዙሪያ ያላችሁ የጌታ ቤተሰቦች እንደምን ቆያችሁ? የጌታ ሰላም ባላችሁበት ቦታ ያግኛችሁ። ዛሬ አንድ መልእክት ይዤ ወደ እናንተ መጥቻለሁ። በዚህ ዩቱብ ወይም በዚህ አገልግሎት ላይቭ ማገልገል እፈልጋለሁ። ስለዚህ ላይቭ አገልግሎት ስለሚጀምር ሁላችሁም እንድትዘጋጁ በእግዚአብሔር ፍቅር አሳስባለሁ። እኔም አገለግላለሁ፣ መንፈሳዊ አባቴም ሐዋርያው እስራኤልም ያገለግላል። ስለዚህ ላይቭ እንድትዘጋጁ፣ ከዛ ባለፈ ይህንን ዩቱብ ሰብስክራይብ ያላደረጋችሁ ሰዎች ሁላችሁም ሰብስክራይብ እንድታደርጉ፣ ቀዩን እየተጫናችሁ ሰብስክራይብ እንድታደርጉ፣ ከዛ ባለፈ የደወል ምልክት እየተጫናችሁ ቤተሰብ እንድትሆኑ፣ ይሄ አገልግሎት ቀጥታ እናንተን እንዲደርስ፣ ቤተሰቦቻችሁን እንዲደርስ እንደዚህ እንድታደርጉ በጌታ ፍቅር አሳስባችኋለሁ። ከዛ ባለፈ ይህንን አገልግሎት መገልገል የምትፈልጉ ካላችሁ በቴሌፎን መደወል ትችላላችሁ። 0945842513 ወይም 0995061313 በሚል ስልክ መደወል ትችላላችሁ። እንጸልያለን። ከዛ ባለፈ የእግዚአብሔር ሰው አገልግሎትን መደገፍ እፈልጋለሁ፣ ከጎን መቆም እፈልጋለሁ በዚህ አስቸጋሪ ሰዓት የምትሉ አገልግሎትን መደገፍ የምትፈልጉ ካላችሁ የእግዚአብሔር ቤተሰቦች ጸጋው ተፈራ ተሾመ በሚል ስም መላክ ትችላላችሁ። በዌስተር ዩኒየን የተለያዩ ባንኮችን የጠቀሙ ሰዎች በዚህ መላክ ትችላላችሁ። ደግሞ የባንክ ቁጥር የምትፈልጉ ካላችሁ ጸጋው ተፈራ ብሎ የኢትዮጵያ ንግድ ባንክ 1213515199 በሚል ንግድ ባንክ አካውንት ማስገባት ትችላላችሁ። ከዛም በኋላ በኢሞ እና በዋትሳፕ ወረቀቱን ከላካችሁ በዛው እኔም እጸልያለሁ። የፍቅር ስጦታ የእግዚአብሔር ሰው ብላችሁ የፍቅር ስጦታ አገልግሎትን ለመደገፍ አስረትም ቢሆን መላክ ትችላላችሁ። የእግዚአብሔር ቤተሰቦች እግዚአብሔር ዘመናችሁን ይባርክ። ይህንን አገልግሎት ሌሎች ሁሉም ሼር አድርጎ ድንቁ ኢየሱስ ድንቅ ያደርጋል። ነገር አቤት አቤት። አዎ ነቢይ ጸጋው ነኝ። ጸሎት ፈልገ ነው? እሺ፣ ጌታ ይባረክ። እስቲ ተከፍቶልኛል በል። እኔ የምልህ ከንግድ ስራ ጋር ተያይዞ የሚሰራ ሰውን ታውቃለህ? ንግድ ስራ? አዎ። ማን ነው ያንተ ባለቤት? ሱቅ አላት። ማካቶቫና ሳካፓሼኒያ ፖራዳ ባሳላ ባሼኒያ ሌካሳ ፓራዳ ካሶ ፓራዳ ካሼኒያ ሌካሶ ፓራዲ ካላቬኒያ ዜፓራቬኒያ። እግዚአብሔር እኔ እንጃ ከእናንተ ቤት ጭንገፋን አፈርሳለሁ እያለኝ ነው። እስቲ በደም አሜን በል። ደግመም አሜን በል። ከእናንተ ቤት ጭንገፋን አፈርሳለሁ እያለኝ ነው። ሱቄ እንደ በራፍ አይነት ነገር ላይ ያለ ነው? በራፍ፣ እናንተ በራፍ መኖሪያ ያለ ነው። ኢን ደ ኔም ኦፍ ጂሰስ። ከኔ ጋር ትተዋወቃለህ? ግንኙነት አለህ? እሺ፣ በመንፈሴ አለማየሁ። ማን ነው አለማየሁ? ያንተ ስም ነው? ጂሰስ ጂሰስ። አለማየሁ ያንተ ስም ነው? ማካቶቫና ሳካራቬኒያ። ከዚህ ቀን ጀምሮ እግዚአብሔር እንደዚህ ይለኛል፣ ጭንገፋን ከእናንተ ቤት ሰብሬ ያለው አለኝ። ጭንገፋን ከእናንተ ቤት ሰብሬ ያለው አለኝ። ጭንገፋን ከእናንተ ቤት ሰብሬ ያለው አለኝ። እኔ የምልህ አባት ሞቷል እንዴ? ሞቷል። ጂሰስ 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 ጂሰስ። ይኸውና በመንፈሴ ምንድን ነው ማየው ታውቃለህ? አንተ እጅ በጣም በረከት ያለ እጅ ነው ማየው። ግን ዘይት ዘይት በጣም ዘይት ያለ እጅ እያየው በረከት ያለ እጅ ሆኖ እያለ ግን ጠላት እጅን አድርቆ ነው በመንፈሴ ማየው። እጅ ደርቆ ነው ማየው። ሰማኸኝ አይደል? አንተ በጣም የተባረክ ሰው ነህ፣ ግን እጅግ በመንፈሴ ሳይ በጣም የደረቀ ነገር ነው ማየው። ከዛ ባለፈ በመንፈሴ ክርክር ነው ማየው። ክርክር ነገር እንደዚህ አይነት ነገሮችን በመንፈሴ አያለሁ። ነጋርሳ ነጋራ ነገሮ
ማን ነው ነገሩ? አባቴ የማን ያንተ አባት ነው? የኔ አባካ ያንተ አባት ነው? አዎ Jesus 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 thank you my lord Jesus thank you my lord Jesus thank you my lord ከዛሬ ቀን ጀምሮ ወዳል ጠበቅከው በረከት ላይ እግዚአብሔር አስገባለው ይለኛል አሜን ማካቶቬን እኔ ምን ሶስት ልጅ ምንድነው ሶስት ልጅ ያለው የምታውቀው ሰው አለ? Hello ወንድም ሶስት ልጅ አለው? አለው። ወንድም ሶስት ልጅ አለው? አዎ። ማካተ። እሺ እኔ ምን ወንድም ያሟል እንዴ? ካልከን ያለ ነው ወጣንዱ እቺ ነው ያለው ሶስት ልጅ አለው አንዱ ትክክለኛ ነው ያለው ትክክለ ካብረን አይደለም ያለ ነው። አህ እሱ ርቀት ላይ ነው ያለው? አህ ከሶስት ርቀት ላይ ያለው። ይሄውና ይሄውና በሱ ላይ የሚለቀቅ የሞት መንፈስ አያለው። በወንድም ላይ የሚለቀቅ የሞት መንፈስን ነው ማየው። እሱ ውጭ አገር ላይ ነው ያለው? አንዱ ውጭ ያለው አንዱ ሻሻኔ ያለው። ከዚህ ሰዓት ጀምሮ በናዝሬቱ በጌታ በኢየሱስ ስም የሞትን አዋጅ አፍርሻለሁ። በጌታ በኢየሱስ ስም አፍርሻለሁ። የእግዚአብሔር መልካምነት የእግዚአብሔር አብሮነት ዘመንን አገኘ። በኢየሱስ ስም ህይወትን አገኘ። በጌታ በኢየሱስ ስም አገኘ። እኔ እንጃ እጄ ላይ ዘይት ሲገባ ያያየው ነው ዘይት ሲጨመር ያያየው ነው ኦኮቶፓ ካራቬኒያ ኦኮቶራዳ እጄ ላይ ዘይት ሲገባ ያያየው ነው ዘይት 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 እጄ ላይ ሲገባ ያያየው ነው። የእግዚአብሔር መንፈስ እንደዚህ ይለኛል ባርከ ይባርካሎ ይለኛል ባርከ ይባርካሎ ይለኛል ባርከ ይባርካሎ ይለኛል። ላንተ ስንት ልጅ ነው ያለህ? ሁለት ልጆች ናቸው ያሉት? አዎ። ወንድና ሴት ናቸው? ወንድና ሴት ናቸው? እሺ ከዚህ ቀን ጀምሮ በኢየሱስ ስም ማንኛውም ተጽኖ ከነሱ ላይ ሰብሬያለሁ። አሜን። በኢየሱስ ስም ሰብሬያለሁ። ለባለቤት እግዚአብሔር ባለቤትን ይባርካል አንተንም ይባርካል። ሸለቬኒያ ሶካራባጃና ማራዳባ ሴፖራዳባጃና ሜካቱቫና ሳፓረ በጌታ በኢየሱስ ስም ከዚህ ሰዓት ጀምሮ ቃል አውጥቻለሁ። ልጆቼ አጠገባሉ? እሺ አጠገባለች ያ ሞታ ሞታ ልጅ ነው ልጅ ነው ልጅን አሞታል እህ ስማ እጅን ጫንበት ልጅ ልጅ አጠገብ ነው አይደል? አጠገብ እጅን ጫንበት ጭናል ጭናል። ከዚህ ሰዓት ጀምሮ ከዚህ ብላቴና ላይ በጌታ በኢየሱስ ስም ማንኛውንም በሽታ አራገፍኩት። በጌታ በኢየሱስ ስም አራገፍኩት። በኢየሱስ ስም አራገፍኩት። ይሄ እኔ ምንድነው ማየው? በጣም የሚያቃጥል ነገር ነው ማየው። የሚያቃጥል ነገር ነው ማየው። በጌታ በኢየሱስ ስም ከዚህ ሰዓት ጀምሮ ፈርሷል። አሜን። በጌታ በኢየሱስ ስም ፈርሷል። አሜን። በጌታ በኢየሱስ ስም ፈርሷል። አሜን። በኢየሱስ ስም ፈርሷል። አሜን። ፈጽሞ የእግዚአብሔር ሰላም ፈጽሞ የእግዚአብሔር ጸጋ ፈጽሞ የእግዚአብሔር ሞገስ በጌታ በኢየሱስ ስም አገኘው። አሜን። በጌታ በኢየሱስ ስም አገኘው። አሜን። በጌታ በኢየሱስ ስም አገኘው። እግዚአብሔር በሁለንተናዊ ጸጋ በሁለንተናዊ ሞገስ በኢየሱስ ስም ባረከው። አሜን። በኢየሱስ ስም ባረከው። አሜን። ይሁንና ልጆችን እግዚአብሔር ያከበራቸው ልጆች ናቸው። እሺ አሜን። ሰምተኛል? አሜን። ልጆች ለበረከት የሚሆኑ ናቸው። ለብዙዎች ባለመፍቴ ናቸው። አሜን። የባለመፍቴነት ጸጋ በእነሱ ላይ ሲወድቅ ያያየው ነው። ስለዚህ ልብ በምንም አይዘን ልብ በምንም አይወደቅ። እግዚአብሔር ካንተ ጋር አለ። ሰምተኛል? አዎ። ሌላኛውም ልጅ አጠገቤ ነው። አዎ። በኢየሱስ ስም በሱም ላይ ቃል አውጥቻለሁ። ፈጽሞ ፈውስ ሆኖለታል። ፈጽሞ ሰላም ሆኖለታል።
ሄሎ አቤት ይሰማል? አዎ ይሰማል። በጌታ በኢየሱስ ስም ከዚህ ሰዓት ጀምሮ አምሮን ባረኩት። አሜን አሜን። በጌታ በኢየሱስ ስም ባረኩት። አሜን አሜን። እግዚአብሔር እንደሚባላ እሳት ከፊት ለፊት ወጣ። አሜን አሜን። በኢየሱስ ስም ወጣ። አሜን። ስንት ያ ነው የምትማረው? ዘንድሮ ተመራቂ ነኝ። ዘንድሮ ተመራቂ ነህ? አዎ ምታኛ ነው። በጌታ በኢየሱስ ስም እግዚአብሔር በሚሆነው ነገር ሁሉ በሚሆነው ነገር ሁሉ የእግዚአብሔር እጅ ባንተ ላይ ተገልጧል። አሜን አሜን። በጌታ በኢየሱስ ስም እግዚአብሔር ሞገስ ሆኖልሃል። አሜን። ኃይል ሆኖልሃል። አሜን። ከዚህ ቀን ጀምሮ ፈጽሞ አእምሮን በሙሉ ተቀይሯል። አሜን። የተከፈተ በር ከፊት አለ። አሜን። እኔ ምል አሜን። በመንፈሴ እኔ ምንድነው ማለት ታውቃለህ? ላካሳ ፓራቬኒያ አንድ አቡሽ ተብሎ የሚጠራ ሰውን ታውቃለህ? አሬ የቤት ምን አቡሽ ነው? የማን ያንተ? አዎ አዎ። የቤት ስም ማን ነው? አቡሽ ነው። ጂሰስ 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 ጂሰስ። እግዚአብሔር ይሁንና ወደ ከፍታ ሲያወጣክ እያየው ነው። አሜን አሜን። ወደ ከፍታ ሲያወጣክ እያየው ነው። አሜን። ወደ ከፍታ ሲያወጣክ እያየው ነው። አሜን። ከዚህ ሰዓት ጀምሮ እግዚአብሔር ወደ ከፍታ ያወጣሃል። አሜን። በኃይል ታገለግላለህ። አሜን አሜን። በሞገስ ታገለግላለህ። አሜን። የእግዚአብሔር ጸጋ የእግዚአብሔር ሞገስ ባንተ ላይ አለ። አሜን። ባንተ ላይ ተቀምጧል። አሜን። በጌታ በኢየሱስ ስም ባርክ ያለው። አሜን። ይሁንና ለአባቴ በደንብ ተናገረው። እግዚአብሔር ብርቱ የሆነ በረከት ከፊቱ አዘጋጅቷል። ልቡ አይውደቅ ይለዋል። አሜን። ይነግረዋል። አሜን። እስቲ ስጠው አለ። አዎ አለ። ስጠው እስቲ። ሄሎ ይሰማል? ይሰማል። ይሁንና ብርቱ የሆነ በረከት ከፊት አለ። በሁኔታ ልብ አይውደቅ። አሜን። ይሁንና የእግዚአብሔር መንፈስ የልጅህንም ስም ጠርቷል አቡሽ ብሎ። ሰምታል አይደል? ልጆችን ሁሉ እግዚአብሔር ራሱ አሳድጎ ወግ ማድረግ ያደርሳቸዋል። ስለዚህ እግዚአብሔር ካንተ ጋር ይሆናል። እሺ ፋው ሲሆንለታል። በደሞስ ቫይረስ ቫይረስ አለ ብሎ ሐኪም አውጥቷል። ቫይረስ ትንሹን ትንሽ ብቻ ቫይረስ አለ ብሎ ሐኪም አውጥቷል። በኢየሱስ ስም እግዚአብሔር ሆይ ጸልያለሁ፣ በደሙ ላይ ያለው በሽታ ይነሳ። በኢየሱስ ስም ኤች አይ ቪ የቀለጠ ይሁን። በኢየሱስ ስም ኤች አይ ቪ የቀለጠ ይሁን። እግዚአብሔር ሆይ በኢየሱስ ስም እጅ ጣልቃ ይግባ፣ ጣት ጣልቃ ይግባ። በጌታ በኢየሱስ ስም እነ ዘኪዎስ ቤት ገብተ ለዚህ ቤት መዳን ሆኖላቸዋል እንዳልክ በኢየሱስ ስም ከዚህ ሰዓት ጀምሮ ለዚህ ቤት መዳን ይሁንላቸው። ኤች አይ ቪ በኢየሱስ ስም ከስሩ ከዚህ ብላቴና ስር የተነቀለ ይሁን። በኢየሱስ ስም የተነቀለ ይሁን። በኢየሱስ ስም የተነቀለ ይሁን። ከዚህ ሰዓት ጀምሮ በጌታ በኢየሱስ ስም ትልቅ የሚያስፈራራ ኤች አይ ቪ የለም። የሚያስፈራራው የኢየሱስ ስም ብቻ ነው። በደሙ ጉልበት ደሙ የነጻ ይሁን። በደሙ ኃይል ደሙ የነጻ ይሁን። በኢየሱስ ስም የነጻ ይሁን። ከዚህ ሰዓት ጀምሮ የእግዚአብሔር ጣልቃ ገብነት ገብቷል። ጌታ ፈጽሞ ሁሉን ነገር መልካም ያደርጋል።